السلام عليكم ورحمة الله وبركاته. وجه تكبراتشو تمام كاتشو سلام تينا شكرا تتمنى هلاشو ايو زاري انجدي احمد انا اني سراتا ستون هل سامبو سالن تكلل نو اهي مامي نو اهي اني متكلل نو بلقراتش لاي من تكلل نو سبيشالي هون سامبو سانو ايو اهي نو چكن نو دس مرت يابد نو اهي نو دقو የምስር ቺክን ነው ይሄኛው እና በነገራችን ላይ እንደ ኢትዮጵያ አይደለም የኢትዮጵያ ባለፈው የሰራ ነው ትልሽ ብስኩት ቆራጣ ነው ሳምቡሳል ነበር ግን እዛ ሀገር ቀላል ነው ምክንያቱም ተዘጋይቶ ያለ ነው የሳምቡሳው እኛ ጠቅላል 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 ለማድረግ ነው በነገራችን ላይ ከአህመድና ከኔ እንግዲህ ወደ ውድድሩ እንገባለን እስኪ ያህመድ የመጀመሪያ አጣቀለሉ ليلت ايوه اللي تقطرال ساعه هذا ده منامه اللي كقطرك بحالا نورو هي نو زت عمطواله اوكي كذا دمو زيغا فوستواله اوكي كذا تكفتواله زيغا ما ياجا ها ما جون يبارا زرو زرو يا اونغي تارغنا هي ودي زيغا با ايوه ديزك كغبا واحد مو هند هيزا او ندير متواط شنو ما ما سمو زيتو تاسكنتنا ديمو ريلاون ريلاو بارتي سكتم ديمو اي هندي نو يهن زي ما يتقو سلاالو ايوه زتو ديال غير ايوه سوسو كون هونهش ندي ادروش تقرالا اي هند نتارغال كذا والا ندي تكفتك بحالا زيت ديمو شكرتني بتام تشلو انتم شكنو تاسكو بالا ديمو زيغا ايوه ندير متايو አሁን ግን እንደንተናችሁ እንደ ቤታችሁ ሁለት ማንኪያ እናረጋለን አንድ ማንኪያ እኛ እንዲያዳረሰልምረን አንድ አንድ ማንኪያ ይሁን ማለት ከዛ ያው እንታረጋለን እዩ ቻ ከዛ የቺክኑንም የምስሩንም ሚክስ እናረጋለን ዛባላ ዝማጁንም እናረጋለን ትቀባለህ ያው ትንሽ ልጥቀጠን ነው ማለት ነው አስጨምራለን ችግር የለው ناس جمراله بنغراش لا اسكي اني ما هو ده سراو لغبا انا اوريدي نتاي جمره كرون لك برانت بركاشي انجلش جمراري يا ساموسا تغنارا ها ساموسا نو سنتاسم نسايعتو حالن بنغراش لا زي هلا اشجرو مكنياتو ايتش تزغايتا نو متمطاو معناتها ارمي هذا يتلو دي تشلالو ما علي انياو انت انا سايين لبن انغزال ما يا والدينو ساعتي فجرني على كل حال هذا دجاج ها لا شكرا شكرا دورو انا هذا دجاج هذا انا ايه شكرا من دجاج لا ايه دجاج بيجي هي من اللي لو مصرون بنجي بنجي زي على قوم ما ادس نو باراوي باراوي ما ادس انا دجاج هذا باراوي ياكل على كل حال نزرو ليه دي لو دي المتكامات وني بعد مستر لاكن بزرو እና ክብራና ክብራን ተመልካቾች እንግዲህ ዛሬ ከሱ ጋር ነው አጠቃላይላችን እኔ እኔ ለምሳሌ ያው እቺሽሩን ነው እየተቀደምኩ ያለሁት እሱ ደግሞ ምሰሩ ላይ ነው ያለው ይደረጋል አድሩስ ሸት ነው ራሃሎ እንዳትሉ እቺ ማታ ቢኖር ይገባል ከዛ እንደዚህ ታረጋላችሁ ለምሳሌ ፍጥነት ላይ ላሳያችሁ በነገራችን ላይ እኔን ፍጥነት ላሳያችሁ እንድታረጋላችሁ
ከዛ በኋላ እንደዚህ አርጋችሁ እንደዚህ አርጋችሁ ማመን ተቀርሙትና እንደዚህ አርጋችሁ ምስሩን ታረጋላችሁ። እሱ ሲያረግ ምስር ነው የማጠቀለው የጀመርኩት። ከዛ በኋላ እንደዚህ ካረጋላችሁ እንደዚህ ታረጉና እንደዚህ ታረጉና በቃ ማጁን ካረጋችሁ እሱ ሲተረተ በቃ እንደዚህ ታረጉና እንደዚህ ታረጉና አራርቀባው እርግያሰው እንደዚህ ታረጉና ወንት ነው የሞላውት አረ እዚህ ጋር ስንታለ ጥሩ ማዳም እንደዚህ ታረጋግና ታረጋግና ሳምሳሌ ነበር እንደዛ አርጌ በቃ እዛ ነው የሚያፈ እንደዚህ ታረጋግና አሁን ሶስተኛው ሲጀምር አይናችሁ መቼም ይያየ እንደዚህ ታረጋግና ነገልገለ ሶስተኛው ነው ለሳ ሳምሳሌ ይፈልጋል ልክ ሶስተኛ በቃ አሁን እንደዚህ ታረጋግና እንደዚህ ታረጋግና ሶስተኛ ጀመርኩኝ አንተ ቁማ ሶስተኛ ነው አሁን አራተኛ ልጀምረው እሱ ጋር ሁሉ እንደዚህ ታረጋግና እንደዚህ ታረጋግና እንደዚህ ታረጋግና ወጥተን አሁን ለብቻ ጀምርኩ የነበረኝ ወርጨ ማለት ነው። ከዛ በኋላ አሁን ትደርስበትን ፍላጣ ማለት ነው። በቃ ማሜ ደረስኩ እኮ አሁን ይሄ አሁን ሶስት የሶስት ቡስታም ምንድን ነው ብሮ ወይኔ ማሜ እንደገና ተቀል ይሄ እሱ ልክነ የሚጠቀልለው አላ ያሳየ ረበሸ እናንተ ግን አጥዋሽ ግን በለንንም ማሰ ረበሸ ወራጥፍታት ምን ዲናው ያረክ አጥፍታ ያው እንደዛ አርገ ተቀበል ብሮ ያው አጥፍታ ያው እንደዚህ ቻርገ ሻጥፍታ ያው እንደዚህ ቻርገ ተቀበል አሃ ረፈታ አሁን ይሄ ቢወረውሩት ሲፈታ ያው ያው ተወረውሩ አይ ይፈታ አፖንካችን እንግዲህ ቀድም ከሰራ ነው በኋላ አሁን የተወሰነውን መጥበስ ግዴታ ነው ተጀምሯል ተበሳው ማለት ነው። ያው እንግዲህ ሙያ ሁሌም ለማስተማር እናንተ ለማስተማር ተባበራችኋል። አካላቸው ታለ ሲበሩ እንዲያገኙት ነው maybe and then said computer my ክፍተት ወጣ ካለ ይገባል ግን አሁን ስለሰማ ቆሎ ነው እንትን ነው አንድ ይዘ this is for me የኔ እንትን የኔው ቀደረጃ ነበር ተለፎን ቶሎ ነው አንደኛ አንደኛ ይሆን ነው አሁን ደስ ብሎ ይለበል እዚሁ ላይ ተገረባ አብጡና በጣም እየፈጠነ ነው ያለው የመብሰሉ ደረጃ ምንም ማለት መብሰሉ በነገራችን ላይ የሚያስታውቃችሁ እቺ ዳርዳሯ ትነቃለች እቺ ማለት ነው እቺም እንደዛ አያት ይሄ መብሰሉን የምታውቁበት ብቸኛ ዘዴ ነው። ገና ነው መጨረሻ የታርኳ ስለሆነች ገና ነው ትንሽ ነካ ስትል ግልብጭ ትተረኛል ደርሳለች። አሁን ከዚህ ጋር ማውጣት ይሆናል ማለት ነው። ትንሽ በሰድ ይበልና ቼክ አድርጋለሁ እንደዚህ ጋር ኦልሬዲ እየደረሰ ነው ትንሽ ነገር ነው ከዚህ በላይ ከሄድም ጋር ስለምችል ሁለቱም የመሰረተ ስለሆነ ልክ እንደዚህ እያደረጋችሁ እያንጠፈጠፋችሁ ይሄ ለምሳሌ እንዳያቃጥላችሁ ኖ ትራይዝስ ላይክ ዚስ
كبرانا كبران تملكاشوش تملكتها شو تملكاشوش لك اندزي يا مارا يسمر يا مارا يسمر سامبوسا لمت بس كفل لقاشو معرفنا مويا كاني استيب باي استيب كما هو معرفنا سيت وجه يا سارة لاتشو عندي من يا لاتشو اتسو سو ايه زيتون داي باكل ولتين يوم سيف سارة قال لاتشو معرفنا ولتين يوم سيف like this ولتين يوم سيف like this ولتين يوم سيف أنا كبرنا أنا كبرنا في مكان سياسي نزاري وسام بسات الله بس هني مثلاً نبر ببيت هالشغلة شو مكروت يتأمل سيبل عندها سيجت صوم